تميمه هركفوني يا امتي سلامك هركفوني سلامك يا غني سلامك سلامك يا غني سلامك هركفوني يا ديكو سلامك አመሰግናለሁ ስሜ ቅዱስ ዳምጤ ይባላል ከባላገሩ ምርጥ ሰባት የፍጻሜ ተፋላሚዎች ማከል አንዱ ነኝ ዳምጦ አድነው ይባላልሁኝ የቅዱስ ወላጅ አባቱ ነኝ እኔ ፍቅር ተባላልሁ ፍቅር ተደሳለኝ ይባላልሁ የቅዱስ እናት ነኝ ፌቨን ዳምጤ ይባላልሁ የጅማ ዩኒቨርሲቲ የሚድዋይ ፍሪ 3ኛ አመት ተማሪ ነኝ የቅዱስ ደግሞ ታላቅ እህቱ የፍቅር ከተማ ቦነችው ጅማ ሰቀበር ወይንም መንቲና ተብሎ በሚጠራ አካባቢ ነው ተወልጄ ያደኩት ያው ለቤተሰቤ ሁለተኛ ልጅ ነኝ ለቤተሰቤ ሁለተኛ እንዲሁም የመጀመሪያ ወንድ ልጅ ነኝ ቅዱስ እድገቱም ሁለቱም እዚሁ በጅማ ከተማ አሁን አለን ያለንበት በዚሁ ቤት ነው ተወልዶ ያደገው ከኬጂ እስከ አሁን ያለበት ከፍተኛ ትምህርት ተቋም እዚሁ በጅማ ከተማ ነው ተማረው እና በአጠቃላይ ቅዱስ አዎ ትምህርት በእናየው ከአንደኛ ጀምሮ እስከ 12ኛ ክፍል ባለው ጊዜው አንድ ሁለት ያለ ነው 12ኛ ክፍል አደረሰው 12ኛ ክፍልን ደርሶ ያው የዩኒቨርሲቲ መግቢያ ፈተና ጥሩ ውጤት አምጥቶ ነው አሁን ያው እዚሁ በከተማችን የሚገኘው ታላቁ ጅማ ዩኒቨርሲቲ አንደኛ አመት ተማሪ ነው እና አካዳሚካል ፖቴንሻል ወይንም ደግሞ አቅሙ ደና ነው እና እንግዲህ ወደ ባለገሩም ከተቀላቀለ በኋላ እኔስ በትምህርቱ ላይ ተጽዕኖ አሳድራል ብዬ ነበር ምንም ተጽዕኖ አላሳደረበትም የባሰ እንዳውም ትምህርቱን በጣም ጨምሯል 10ኛ ክፍል ሆኖ ነው ወደ ባለገሩ ተቀላቀለው 11ኛ ክፍል ሆኖ ነው 11ኛ ክፍል ሆኖ ነው እና 10ኛ አንደኛ ወጣው በለጠ ደረጃውን ነጥቡን በማሻሻል 11ኛ ክፍል አንደኛ ነው ወጣው 11ኛ ክፍልም ባለገሩን እየተከታተለ እየተወዳደረ ነው አንደኛ ያው ጥሩ ነጥብ አምጥቶ ወደ ዩኒቨርሲቲ የገባውና እንግዲህ አጠቃላይ ባህሪውን ስናየው የሚያሳዝን ባህሪ አለው ቅዱሴ እኔ ልጆቼን ሳሳድግ በሃይማኖት የሚያሳደግኳቸው መልካም እንዲሆኑ ደግነትን በእንደዚህ ሁኔታ ነው ልጆቼን ያሳደግኳቸው ቅዱስ ማለት በጣም ስርዓት ያለው ታዛዥ አስተዋይ ልጅ ነው አልችልም የሚለው ነገር የለም ቅዱስ የማይሰራው ስራ የለም እኔ ፎቶኮፒ ነው የምሰራው ሴክሬታሪያል ሳይንስ ተምሬ ሲበላሽብኝ በአንድ አይቶ ኮፒውንም ያስተካክላል በትርፍሳቱ ያግዘኛል ጋሪ ይነዳል የማይሰራው ስራ የለም ቅዱስ ታዛዥ ነው በቃ ቅዱስ ማለት በትምህርቱ ደግሞ ቶፕ ተማሪ ነው ተሸላሚ ነው ሁሌ እኔ ግን ትኩረት ሰጥቼ እጄለት ራሱ አላቀም ቅርም አይሰኝ በቃ በራሱ ነገሮችን በቃ ስራ ሁሉ የሽማግሌ ባህሪ ነው ያለው ቅዱስ ሽማግሌ ብለው ይቀለኛል ልጄ እና እኔ ቅዱስ የተለየ ፍጡር ነው ቤታችን መንገድ ዳር ነው እዚህ ጋር ግን ደጅ አይወጡም ልጆቼ እዚሁ ተሰባስበው በቃ ሶስቱ እነዚህ ትንሾቹ ሳይወለዱ በፊት ሶስቱ እዚሁ ቤት ውስጥ ነው በቃ ያደጉት ልጆቼ ካደገ በኋላ ነው አሁን መውጣት የጀመረኝ ዘፈን ሲጀምር ነው ቅዱስ መውጣት የጀመረው ሌላው የቅዱስ የተለየ ባህሪው ደግሞ ፕሪፓራቶሪ እንኳን ሲማር ስልክ ይዞ ሄዶ ያቀም ትምህርት ቤት መምህራኖቹ በዚህ ተመስጋኝ ነው ቅዱስ ስልክ ትምህርት ቤት በጭራሽ ይዞ ሄዶ ያቀም 11ኛ ክፍል ሲደርስ ነው ስልክ የገዛውለት እና ቅዱስ በቃ የተለየ ልጅ ነው ለኔ እና እግዚአብሔር ደግሞ የተሻለ ቦታ አድርሶት ወገኑን ሀገሩን የሚጠቅም ያርገው እኔ በርግጥ ዘፋኝ እንዲሆን ፍላጎቴ አልነበረም ግን እግዚአብሔር ፈቃድ ሆኗል አሁን ሳይ እኔ ቆሎ ዘ ተማሪዎች አካባቢ ነው ፎቶኮፒ የምሰራው
بيتين جمي بالك عمر الله بزوا عينات نجار الله تولد جداي قل لي جيك هزيتك وتبانو بسافرهم بجورا بيتهم داو عندما سالي متكاسلجن نجار ما شو نجار ونور دمس وسام يشالك من نوع هون أنتونو إدميو ها ثلاثة يوم شرثو وده هاي عمت جهدا بس يعني زمان وس كفوك أفوت كسوس السادف سام يشالك من إيه وكفتاري كلايس التو تندك توتانو أزاني نو لسولج أزنال أسبان سالنا سوتش أوتا كوادن يشجعار كيس أنا تشجعار أوتا يتش أوتا يالا ناتوچه باتوچه نه شکم تشکم باتا گوشی آلفو یان شکم که اجازه تاچ بلوت شنی تو لاتچونه میمال لسه من نوردچ آوتا تمن سویده اندزی آن بهره اله هه فت آریکالا ایست تو لیجوسی تو تاو منم بلوت آره اله من نه ملکام بهره اله یه درجات شلامی بیچاره اله بتمرت وی تو راسو የጸባይ ተሸላሚ ነው በየጊዜው አላህ አላሳያቸው ነው የጸባይ ተሸላሚ ነው በየጊዜው የደረጃ ተሸላሚ ብቻ አይደለም እና ሌላ እኛንም ረዳናል በተለየ ምን አሁን ከአንድ 9 አመት ወዲያው ታይም ያለ ጆሮና ሞያል አንድ ሆስፒታል ሄዳለሁ ጸበልም ሄዳለሁ ለረጅም ጊዜ أهون سرائي أنا بوتت كفتوش أربينين بزانو منو مسرائي يعني أنا يعني ما أتيفهم كسرات هجوا عردون يكفتوشون أزاو بأكافا يترجع من يالا كفتوشون يالو تيم سرات هنيو تشنم أورغانيزار غو بتا بس أبا إيزا تشال خني ولا تسرات هنيو تشن راسو أنا يعني كاسكا كلا وحالانو አቶ ወደ ትምርት ቤቱ የሚያደው ለከ ከትምርት ቤቱ ምን እንደመጣ እኔ በቦታ ላይ ካለለው ያን ሄዶ ሪፕሌስ የሚያረጋኝ እሱ ነው ይሄን አከል ነው ለኛም ሰረዳይ ቆየው ለኔ ራሱ ያለው አመለካከት ትልቅ ነው በቃ እንዲመጥቼ ብልካው የሆነ ነገር ስለ እንደ ትልቅ ሰው ነው የሚያማክር አስተሳሰቡ እንደ ትልቅ ነው ስራት አለው በቃ አንዴ ጋዳም ይደን ተዝዲ ለኛል ትንሽ ይያለ ሙዚቃ ትንሽ ይያለ ይወዳ أنا أنا سلت نبربن مايكروفون لني تسطوي أنا أنا سلت سنجر عندي بشاندي ستيني علي مايكون مالتنا ملي أورافا لغون بي سساتو مزمور زمر أنا صوبت تامني تدساتو بدم زوم علينا أنا ترى ستيون علينا تمرت بيتم تنشي علي أنا ميغر مزافر زافنون دوك أرزاس كم دوالت ولا تايو تالاتشنانتا أنا موزيكا كالجنة تجمرو يودا በትምርቱም ጎበዝ ነው ብቻ ታዛዥ ናቸው ሁሉም ልጆቿ ከኛ ለየት የሚያረጋት ነገር እሷ ደግሞ ለልጆቿ ያላት እንትን አባትየውንም ብዙ ጊዜ አሞት ከውጭ መጥቶ በጸበል ነበሩ ግን እንደ ልጅ አይደሉም እዚህ መሃል ከተማ ላይ መንገድ ዳር ሆነው ወደ ውጭ ወጥተው እንደዚህ በቃ እንደ ሌላ ልጅ አይደለም አስተዳደጉ ስራት አለው በቃ ቤት ውስጥ ምግብ ካልተሰራ ምግብ ሰርቶኛ ቁጭ ብለ እሱ ሰርቶ ያቀርባል መልክት ካለ ይሮጣል በቃ ለሁሉ ነገር ፈጥኖ ደራሽ ነው ጣዋት ሲነሱ ጸሎት ሳያደርጉ አይወጡም ልጆቼ በማስጠንቀቂያ ነው በቃ ሳሳድጋቸው እንደዛ አርጌ ነው ያሳደኳቸው እና ቅዱስ ከዚህ ከዚህ የተቆጠበ ነው እግዚአብሔር ይመስገን ፈጣሪን አመሰግናለሁ የተባረኩ ልጆችን ስለሰጠኝ በጣም አዛኝ አልቃሻ ቅዱስ ቅን ነው በቃ ቅን ታታሪ ቤተሰቦች ነው ያሉኝ አባቴም ከሀገር ውስጥ በረሃ ስካውች ከሊቢያ ሊባኖስ የተለያዩ ቦታዎች ያው የኛ ቤተሰብ እንዲቆም የተቻለውን ሁሉ መስዋዕትነት መክፈል ያለበት ነገር ሁሉ አድርጎ ነው እናቴም እንግዲህ ባቅሟ በቤት ውስጥም እንዲሁም ውጭ የተለያዩ የምትሰራቸውን ሰራዎችን በማስቀጠል እኔም እህቶቼም ዱም ታናናሽ ወንድሞቼ በደንብ በባህሪ ታንጸን እንድንወጣ ነገ የተሻለ ሰው ነገ የተሻለ ዜጋ ለሀገርም ለህዝብም የሚጠቅም
ሰው ሆነ እንደነገኝ በጣም ብዙ መስዋዕትነቶችን ከፍለው ነው ያሳደጉን ማለት በቃ ብዙ የተለያየ ቤት ለመስራት ነገ ለራሳቸው የተሻለ ኑሮ ለመኖር ምናምን ሳይሆን እኛ ላይ ነው በቃ ብዙ ነገሮችን ኢንቨስት አድርገው ሞር በቃ አካዳሚካሊም በሶሻል ላይፍም በሁሉም ነገር የተሻለ ዜጋ ብቁ ዜጋ እንደሆን በጣም ብዙ መስዋዕትነቶችን ከፍለው አሁን ቅዱስ እዚህ ጋር አለበት ደረጃ ኮትኩተው በደንብ ነው ያሳደጉኝ ብዬ ነው ማስበው አባቴ እንዳልኳችሁ በጣም ብዙ የተለያዩ ከሀገር ውስጥ በራስኮች የተለያዩ ቦታዎች ላይ እየሰራ ነው እዛም እኛ እንደነማር የትምርት ቤትም ምንም እንትን ይያለ ማዘርም እዚህ በመሰራው እየተረገፉ በደንብ ነው እንትን ያሉንና ወደ ሰሜን አካባቢ አንዳንድ ነገሮችን እየሰራ ባለበት ሰዓት በረንገት በጣም በጠና ታሞ ወደ ቤት መጣ በሰዎች እርዳታ ምናምን ቤት መጥቶ በቃ በጣም የሚያስጠላ ጊዜ ነበር ወርሱ ነው በደም ብዙ ነገሮችን ትንያለ ያውሱ ታሞ አልጋ ላይ ወርቆ ማየት በጣም ለኔ ከባድ ጊዜ ነበርና ያው የጤና ጉዳይ ነው የተለያዩ ህክምናዎችንም ለማግኘት እንዲሁም ደግሞ የህይወት ጉዳይ ስለሆነ ማዘረም ከሱ ጋር ለ3 አመታት ያክል እየተመላለሱ ቦንጋ ቅድስ አርሴማ ገዳም የሱ ጤና እስኪመለስ ድረስ ከሁለት እህቶቼ ጋር ነው ረጅሙን ጊዜ እዚህ ቤት ላይ ያው ተነንሽዎች ነበርን ሞር በደንብ በአካዳሚካሊም ታላቋቴም እኔ እንድትረዳኝ እኔም ታናሽዋን ታናሽቴንም ሞር በደንብ መርዳት ባለብኝ መልኩ እንድረዳ እንዲሁም ያው ፋይናንሻሊም ከባር ነው እነሱም ሥራ ቤተሰቦቼም ሥራ ፈተው ነው የነበረበት ሰዓትና ያው ይጨንቀ ነበር እንደ እግዚአብሔር ፍቃድ ትንሽ ሲሻለው የ ምን ልስራ ብሎ በሚጨነቅበት ሰዓት በቃ አርባታ የከብቶች 3 ከብቶች ገስቶ እና ጋሪ ገስቶ ሞርሱን በደንብ እኔም እሱን እንተንደል አብረን ለሁለት የተጋገዘ ምን ሰራውን ነገር ከሬት አድርጎ ሞር ሱታሞ በሄደበት ሰዓት ያው አላፊነቶች ጫናዎች እኔ ላይ ነው የነበሩትና በቃ ነገሮችን እንድላመድ በደንብ ከዛ በፊት በደንብ ትምርት ቤተክርስቲያን የተለያዩ በቃ አካዳሚክ ነገሮችም ላይ ብቻ ነበር በደንብ ትኩረት ማድረጎና ሰው መቼም በህይወት ውስጥ ብዙ ጣውረዶች ይገጥማሉና እሱም ሲሻለው እየተመላለሰ ያያየን እናቴም ምሳራውን ኮፒ ምናም ታደርጋለች እንዳልኩ እዛም ጋር ያለውን ሂጂ አንዳንድ ነገሮችን ያው በልጅ አቀሜም ቢሆን እየሮጥኩ ያው የህይወት ጉዳይ ስለሆነ በደንብ እንግዲህ ያው ቤተሰባችን እንደ ቤተሰብ እንዲቀጥል በደንብ እንግዲህ ራሴንም እኔ ማድረግ ያለብኝን ከፈጣሪ በታች አድርግ ያለው ብዬ ነው ማስበው ወጥ መስራት የተለያዩ ሙያዎችንም ያንሳት ነው በቃ ሞር በደንብ ራሲን ያሰማርኩት እና አባቴም እንግዲህ አሁን ላይ እግዚአብሔር ይመስገን ከነበረበት በጣም ተሽሎት አሁን በቃ በደንብ በጥሩ ሁኔታ ላይ ይገኛል እግዚአብሔር ይመስገን ሞር አሁን ጆሮ ትንሽ እንትን ይሏል ያው እሱ ነገር ነው ትንሽ እንዲሰማኝ የሚያደርጉት አንዳንዴ ስፔሻሊ የሆነ ቦታ አብረን ስንሄድ ምናም የሚያገኙት ሰዎች ከነሱ ጋር ኮሙኒኬት ማድረግ እንቸገርበት ሰዓት ላይ ምናምን በደም ሲያወሩት እንሲሎ በጣም በቃ ይስማኛል ከእግዚአብሔር ለምክንያት ነው ሁሉ ነገሮች የሚያርገው ብዬ ነው ማስበውና አሁንም እሱ ነው እግዚአብሔር ይመስገን የሚያስተዳድረን እኔ ልጆቼን ሳሳድግ ራሴ 100 ብር ጫማ ያያረኩ ልጆቼን የ500ም የ1000ም
كساو لجيت لجوجي مالونه ويلي لتمرتاتشو مسفلجاتشون مسواتن نكتفل على لجوجي لاتشولي مارساتشون اغريلم مالكام سنا مجبار دجنتن يوانتن هيني يستمعكواتشو ساد جالو نتمرتاتشو لتكرات على الرجالو ولم لجوجي توب تماريوش ناتشو باكامي يمنجس مرتبت على سما يجلد مرتبتن يستمعكواتشو ندمنم بي نا በተመርታቸው ጎበዝ ተማሪ እንዲሆኑ ጥራለሁ ከእግዚአብሔር ጋር እናቴም በአቅማ የቻለችው ነገር ሁሉ ወሩ በደንብ ሷም ሱጭ የነበረን ሰዓት ስካውን ስካለንበት ድረስ እንግዲህ በሷም ጥንካሬ ነው ቤተሰባችንም እሱም በህይወት ቆይቶ እሱንም ማስተማኛንም በደንብ ትሪት ያደረገች በጣም ጠንካራ ሰው ናትና ሁለቱንም በዚህ አጋጣሚ በጣም በጣም ከልቤ ማመስገን እንዲሁም ከልብ ያለኝን ፍቅርም ለሁለቱ በደንብ መግለጽ ፈልጋለሁ የሞላ ማድጋ አያውቀው ሽንቷ እኔ ማልክደው ሙሉ መቆየቷ سودشين دنور كلهم سلاوك بقمت بجانب يمتر التر كدوسن اني بيت سابوتشو اناتو عباتو كمي قلسو تبالي بدم سرايم مي قلسو لجنو مالت በቃ ከሁሉ ነገሩ ቅዱስ ምን አይነት ሰው እንደሆነ መረዳት የምንችል አይነት ጥሩ ስብና ያለው ለኛም ደግሞ ጥሩ እንድም ይሆነን ለኔ በተለይ ጥሩ እንድም ነው ቅዱስ ማለት እና ያው እኔ ታላቁ ብሆንም አንዳንዴ ገርመኛል ማለት እሱ ታላቅ እስኪ መስለኝ ድረስ ማለት ነው ማለት የልጅ አዋቂ ነው በጣም ጥሩ አመለካከት ጥሩ ስብና ያለው ሰው ነው ወንድምነቱ ለኛ ብቻ ሳይሆን የሰፈር ውስጥ ሁሉ ያሉ ሰዎች በጣም የሚወዱት አይነት ሰው ነው ማለት ትንሹንም ትልቁንም በደንብ የሚቀርብ ሰው በቃ የሰው ፍቅር የሰው መውደድ ያለው ሰው ታዛዥ ትሁት ሰው አክባሪ ነው ማለት ስለ ቅዱስ እኔ ከመናገረው በላይ ነው በደንብ ከዚህም በላይ ማለት ይቻላል እንዳልኩት ደግሞ ቅዱስን በደንብ ስራ ይገልጻል እኔ ከመናገረው ማንንም ከመናገረው በላይ ማለት ነው በቃ በአጠቃላይ ቅዱስ እንደዚህ ነው ለኔም ጥሩ እንድሜ ሐኪም ቤትም ወጻበልም ሄዳል እኔ እዛ ቦታ ላይ ካለው ራስ አስቦ እዛ ሄዶ ነገሮችን ኦርጋናይዝ የሚያደርግልኝ እሱ ነው ያን ከጨረሰ በኋላ አሁንም ከትምህርት ቤት ይመጣል እዚህ ሰርከስ ጅማ ነው የቮካል ትሬኒንግ የሚያደርገው እዛ የኔ ስራ ቦታ ከጨረሰ በኋላ ቮካል ትሬኒንግ የሚያደርገው እዚህ ሰርከስ ጅማ ነው እንትን የሚያደርገው ከዛ ተመልሶ ነው እንግዲህ ለሌቱን ቁጭ ብሎ የሚያድረው በጣም ያነባል እርግጥ ብዙም ያነባል ለሌቱ እስከ 7 ሰዓት 8 ሰዓት ያነባል እና ምንም ነገር ከጥረት በስተጀርባ ነው በጣም ጥረት አድርጓል ለመኖር እንግዲህ እግዚአብሔር አቃል ከዚህ በኋላ ያለውንም ደግሞ ፈጣሪ ከረዳው ደና ነው ይሄ ነው ማስበው ብዙ ጊዜያችንን አብረን ነው እናሳልፈው ይሄ ማለት ብዙ አብረን የምናደርጋቸው ነገሮች አሉ ያው እዚሁ ነው ተወልደን ያደግነው እዚሁ ቤት ነው የሆነ ጊዜ ደግሞ ቤተሰቦቻችን እናታችንም አባታችንም እዚህ ያልነበሩበት ጊዜ ነበርና ብቻችንን የምንሆንባቸው ጊዜያቶች አሉ ብዙ ጊዜ ደግሞ ከቤት ወጥተን ምናምን እንትን ማለት ለምን ይለንም ቤት ውስጥ ያው ዘክተን እዚሁ ነው ብዙ ነገር ምናደርገው ማለት ነው እና ያው እንደተባለው አንዳንዴ ይሄ አይድል ይያለው ምናረገው ነገር አለ ማለት እኔ ታላቅ እህቴ እና ቅዱሴ አንድ ላይ ሆነን አይድል ምናምን እነዚህ ታለንትድ ነገሮችን እንሞክራለን ያኔ ድምጽ እንዳለው አናቅም ግን አለው ድምጽ እና በፊት ያው እንግዲህ ሴት ልጅ ለእህቷ ታደላለች ይባላል አብዛኛው ጊዜ እና እሱ እንደሚበልጥ ያወቁ ለሷ አደላ ነበር እሷ ትበልጣለች ይችላል ያው ግን አቃለው እሱ ነው በጣም በፊትም ድምጽ አለው እንደዚህ እና ያው እንደዚህ በፊት እነዚህ አይነት ነገሮችን እንሞክር ነበር ስለማይረዱ ማ
ትምርተቤት አገለግል ነበርና ሞር እዛ ጋር የሚሰጠው ሂንት ነው አሁን ላይ ጭላንጭል በቃ ማለት ድምጻዊ አሁን ላይ ድምጻዊ ለመሆኔ መሰረት የሆነ በየ ማሰበው ያኔ ነው እንዲሁም ልጅ ያለው ጀመሮ ሞር ከቤተ ክርስቲያኑ ሙጭ ትምርተቤት ላይም አካዳሚካሊ በተማርኩበት ሁለት ትምህርት ቤት ነው እስከዛሬ የተማርኩት የመጀመሪያው ከኬጂ አንስቶ እስከ 8ኛ ክፍል ድረስ ወይንም የመጀመሪያ ደረጃ ትምህርቴን ተስፋቷዶ የሚባል ትምህርት ቤት ነው እና ያጠናቀቅኩት እዛ ትምህርት ቤት ሞር በደንብ በቃ አርተ ላይ ያለው ነገር በጣም ደስ ይል ነበር ብዙ አርቲስቶች ነው ያው ሞር በደም እንዲ ሚዲያ ላይም ባይወጣ በጣም ብዙ የተለያዩ ክብረ በዓሎች በሚከበሩ ሰዓት የሰኔ 30 ምርቃት ቀን እንዲሁም ሚኒ ሚዲያ ማልቲ ፐርፐስ ፕሮግራሞች ምናምን በደንብ ነው የሚበረታቱት የተማርኩባቸው ትምህርት ቤቶች ላይ እንዳጋጣሚና ወረኔም ልጅ ያለው ደፋር ነበርኩ በጣም በቃ ሰው ምናምንም ፍራቻ አልነበረብኝ 13 14 አመት ምናምን በፊት የኬጅ ሰሪ ምርቃት ቀን ላይ የሆነ ያቀረብኳት ሙዚቃ ነበረች እዛ ያ የምርቃታችን ፕሮግራም ላይ ከማቅረቤ በፊት የኢቲቪ ፕሮዳክሽኖች መጥተው እሁድ እንደሚተላለፍ የልጆች ጊዜ ያለ የልጆች ፕሮግራም እዛ ላይ እሱን ቀርጾኝ ቅንጭብጭብ ምናምን የሚባል ፕሮግራም ላይ አስተዋሳለሁ እዛ ላይ ተላልፎ ነበርና በጣም ብዙ ሰው ወዶት ነበር በጣም ብዙ ሰው ለተገኘው አጋጣሚ ትምርት ቤት ውስጥ ሙዚቃ በደንብ ነው መጫወቶና ያን ቪዲዮ አሁን ስለቆየ ምናልባት ላይገኝ ይችላል ቅንጭብጭብ ላይ ያለው እሱኑ ፕሮግራም ራሱ ባስተማሮቼ አማካኝነት በጣም ስለወደዱት የምርቃቴ ፕሮግራም ላይ እንዳቀርበው ኢንቫይት ተደርጌ እሱንና አንድ ግጥም ለጓደኞቼ በጣም አዝናኝ በሆነ መልኩ እንዳቀረብኩ አስተዋሳለሁ የመንተሪ ትምርቴን በማማርበት ሰዓት ሙዚቃ ፔሪየድ ነበር ሁሌ ሙዚቃ አስተማሮች ፕራክቲካል ሁሌ በቃ በጣም ጥሩ ማርክ ነው ማገኘው በጣም ነው አፕሪሺየት የሚያደርጉኝ 5 ወር 6ኛ ክፍል ይያለው ከሙዚቃም ውጭ ሁሉ ጊዜኛ ትምርተቤት የተለያዩ አድዋ
بهير بهير سبوش كان من أمني كبار لنا أن ذا برنامجش ليه كموسيقى بثج أماري دراموش لاي من أمني بس أتفعله سبيشالي سوتش بدم بمياكون يا أدوا كان يكبر لنا بس مرتبة تاتشن الزالي مسارو دراموش قالو أنا لاني مسات أم بزوج جزيبة يا ما توم مسرو جس أماري تعلينا أويو سوي كنت أنتولوني يا ميني ميديا بريزيدنت تبي تمرجي منبر أنا كارلين كفتني تساعد في تنسى عندهم بس هباوي ما بت كوميشن أما كينت يا تمرت بيتوش ايدل بروجرام تزعجتونا برنا زاليم تودا دري عندنا موتات شيء أنا برنا كذا ملوب عليهم بكامور أني بدم بموتيفيت عندنون وده دور لي بدم بتكرة تارجع عندنا زعج سوشيال جوش نبر كأني أثمرت بيتي تمرتنا أنا شل ما تو لابتوب نوم تشل مود من عم تبلو بك أبتدام وقتنا نبر بتدام وقتنا نبرنا وبروغرام ولاي أنت نعلنو إذا بروغرام لي أساس على يا تيروس تحدثن موسيقى مثلا يتجاوت كت يتيروس تحدثن موسيقى تجاوتشي ما تعرفش على يتلا يوسف موسيقى بشار لما سفرتوش باليلوش ما سفرتوش ولا دروش نبرونا زاري توداري عندنيو تال سيلم بكا بتعم نود سيرين بكا لابتوب ما تشرلهم من عم بيجي بكا قادني وتشين من عم برم عواشك واتشوا من عم أنا كريلوش مرتبة وتشم قارب برنا وردرو دسين لبر أنا عندنا متعطشين نبر جنب ساعته ساعتهم مشتو من عم نسال نبر برنامج طول سلال تجمعرة وده بيتين لكا نيان ساسبين سلام عارجنو بمر بدم موتيفيت عندنا عندنا زعاج نبرنا ሸለማቶ ቻችን በትምርት ቤት መጨረሻ ላይ መጨረሻ አካባቢ ሸለ ነበር በዳይሬክተሮቻችን አማካይነት ተልኮ እዛው ነው ትምርት ቤት እንድንሸለም የተደረገ ነው አንድ አንድ ደርዘን ደብተር ነው የተሸለምነውና የሳሳው ራሱ በጣም ደስ ይል ነበርኛ በጣም ምንፈረው በዚህ አጋጣሚ በጣም ማከብረው ግርማ የሚባል አስተማሪ ነበርን ከዛ የራባይ ስም ተጽፎ ምናምን ተጠራ ግርማ መጣ ሲባል በቃ ነው ሁሉም ዲዲዲ በቃ ሁሉም መሩጫ ነው እና ግርማ መጣ ምናምን ተብሎ ለካ አለቀው ጽፎ የራባይ ስም ሰጥቷል ስንንቀሳቀስ ምናምን ክፍል ውስጥ ሰራብሽ እንተኔ ተባል ነው ልጆችና መጣና ስም ተጠራ ያነበበ እንዲ ካሌ ካሌ ውጡ ውጡ ከዛ ሂዱ ዱላ ቆርጣችሁ ምናምን ተባለ እና ዱላ ቆርጠን መጣን ምናምን ግማሹ ተማሪ አክል ሰሙ ላይ ተጽፎ ነበር ዳጋጣሚ ነው ፊላፊት ላይ ነበርኩኝና ከና ዱላው ረጅም ነበርና ሳይው ፈረውት ከዛ ና አንተኛው ምናምን አለኝ ከዛ መጀመሪያ መገረፍ ስለ ትንሽ ስለሚያስፈራይ መጀመሪያ ሰው መሆን ወደ ኋላ ና ሲለኝ ጥግ ስርጄ ገባው ኮርነር ስር ከዛ ቆይ ጠብቀ ምናምን አለኝና ሌሎቹ ተገርፈው ለገቡ መጨረሻ ላይ እኔ ብቻዬን ቀረው እኔ ብቻዬን ቀረቼ ከፈሉ ውስጥ በቃ ከሱ ጋር ሩጫ ሆነ ከሱ ጋር ሞር በደም ታውና ምናምን ክፍል ውስጥ በቃ ዲስክ ለዲስክ ተሯሯጥን ምናምን መጨረሻ ላይ ሲደክሙ ቆመ ከዛ ልጆች ጓደኞቼ እጃቸውን አነሱና ይስፈንልን በቃ ተው ምናምን አሉ ከዛ ሱሚ ተዛፍናለ ምናምን አለ
ከዛ ግን አይቀርልህም ዱላውም አንተ ተዘፍናለህ ግን አይቀርልህም ምናምናና ሞር በደንብ ሱም ተሉም ንዴቱም ለቆት በጣም መስናናት ጀመረና ካልዘፈንከ ምናምናለኝ ከዛ ያው ፈረቼ ስለነበር ትንሽ ተሽኮረመምኩኝ ምናምን ከዛ ያው ለመትረፍ ሲባል ከዱላውም ለመትረፍ ብዬ ወጣው አሶሳለው የማዲንጎን ዘፈን ነበር የተጫወትኩትና በጣም ገርሞት ግንባሬን ስሙ እንካ የበረዶ 10 ብር ብሎ ለጥፎ ተማሪ ሁሉ በደንብ ቻብ ቻብ አርጎ ከዱላ የተረፍኩበት ማጋጣሚ ያለና ያው እንዳልኳችሁ ከተስፋ ተዋዶ የመጀመሪያ ደረጃ ተምርቴን ካጠናቀቅኩ በኋላ ኢልዳን እስከ 12 ብሔራዊ ፈተና እስከ ፈተና ድረስ እዛው ነው እስከ 12ኛ ድረስ ለአራት አመት ያክል እዛው ነው የተማርኩት እኔ ራሴን በደንብ አግኝቻለሁ ብዬ ማሰበው ኮሮና ጊዜ ላይ ነው ማለት 10ኛ ክፍል ልክ አንድ ሴሚስተር ተምረን ከጨረስን በኋላ ነበር 10ኛ ክፍል አንድ ሴሚስተር ከተማርን በኋላ ልክ ሰከንድ ገና መግቢያው ልክ እንደ ተጀመረ አካባቢ ነው ኮሮና መጥቶ ትምህርት ቤቶች ተዘጉ እንቅስቃሴዎች ቆሙ ምናምን የህብረት እንቅስቃሴዎች ያን ሰዓት ያው ቤት መዋል ሲጀመር ምናምን በቃ ሞር ቤት ውስጥም ሰላሙል አብዛኛው ጊዜ ሰው ቤት ሰላሙል ቲቪ ፕሮግራሞች ምናምን በደንብ እንመለከታለን ብዙ ጊዜ ያው የሚያዝናኑ ነገሮችም ሙዚቃ ምናምን ነው በደንብ እናንተ የሚለው የተለያዩ በፊት ውድድሮችንም ያን ሰዓት ነው በደንብ በቃ ትኩረት ሰጥቼ ምናምን ያው ሲደብረኝ የከፈትኩ አያቻለሁ የበፊት ባላገሩ ተወዳዳሪዎችንም ምናምን እና በደንብ እነሱን ያዩ ይሁን ወለ ነገሮችን ቤት ውስጥ መሞከር ጀመርኩ እናም ደግሞ ያው እንግዲህ ሁሉ ጊዜ ቤት ብቻ መቀመጥ ያው ኮሮናም ቢሆን የግድ ለመኖር እንግዲህ መንቀሳቀስ ያስፈልጋልና እንዳልኳችሁ በ ረባታ ሰራ ነውና ምን ተዳደረው አባቴ ሞር ያ ቀደም ያወራችሁ በፊት ላይ ገና መጀመሪያ አካባቢ ነው አሁን ላይ ሞር በደንብ እሱ ነው ተሽሎት ነገሮችን ራንም ያረጉና እኔም ባለኝ አጋጣሚ በደንብ ነው ማግዘውና ያን ሰዓት ጋሪ ምናምን አለ ለከብቶች ሳር ምናመላልስበት ሲገኝም የተለያዩ ስራዎችን ሰራለው ጋሪ አነዳለው እና ጋሪ ሹፌር ነኝ በዚያው አጋጣሚ እዛ ላይ ሆኜ ስልክ አለችኝ በሷ በስልክ ሙዚቃ እየከፈትኩ ምናምን ሳርም እንትን በመንልበት ሰዓት በቃ ባገኘው ታጋጣሚ በቃ መንገድ ላይም ጋሪ እየነዳው ሲሄድ ምናምን ራሱ እየዘፈንኩ ነው እና አከባቢ ሰው በዛም በዛም በደንብ ነው አሚያቀኝና ገነና ሸማነ ሸማ ገነና ሸማነ ሸማ ገነና ሸማነ ሸማ ገነና ሸማነ ሸማ መጋለቀሎ ያበረዶ ጅማ አነግባይ መሽሞይ ቤትሽ ጅማ ነው ዳራራን ደረራን በጣም ለመለወጥ ውስጤ ተነሳሳና ሚረዳኝ ሰው ምናምን በቃ በጣም መፈለግ ጀመርኩ እና ቤት እንዳልኩ ጋሪም ሰነዳ ቤትም ሰመጣ በቃ መጮ ነው ቤት በደንብ ነው የዛኔም ኔሸሩ ነው ድምጼ ፓወርፉል ነበር ጀስት ዩ ነው ያልተገራ ቢሆንም በደንብ የጮክ እንት እንደምል አስተውሳለሁ ዩ ነው የታ አንድ አንድ ቦታ
انت ميلو نغروش بينورو اندا يان ساعات رياد ميبال ساو غوربيتوچ غوربيتوچي غار يمطانا يسمال اندي زفن بترغاغامي انا بزيو اغاطامي اسونم ثانكيو مالت فالغالو انت دمصكو بتام كونجو نو لمن انت ناتلم اني ما قوسو على لاسواق منامنالي ارا دس يلهيال بتام نو دس ميلي منامنالكوت كذا جيتش مامو مساوي جيتش مامو بزيو اغاطامي بتام نو ما مسغنو بتام نو مود بتام نو ما كبرت تلق دمصاوي نو እሱ ጋር ደውሎ እንዴ እንዴ ይሄ ልጅ አለ ሞር በደንብ ትሪት አድርገው ምናም ብሎ አወራው ከዛን ጊዜ በኋላ በቃ ከጌትሽ ጋር በደንብ እንደ ጓደኛ ነው በደንብ ትሪትም ያደርገኝ የደወለ ይሄን ይዘፈንኩለት በስልክ እቺን እቺ እንዲ ብታረጋት ይሄ እንደዚህ ብታረጋ እንደዚህ ያሉ በደንብ ጋይድ ያደርገኛል እና በዛ አጋጣሚ ከሱ ጋርም ተዋወቅኩኝ እሱ ማንና ነገሮችን ያሳየኝ ሞር ከዛ ያው ነጋሽ ይባላል ጎረቤታችን እሱም ዝም ብለ እንደው እዚህ ብቻ አንተን ከመተል እስቲ ጂማውስት ሸንንጊቤ ባንደ የሚባላልና እስቲ እነሱን ባለማዮች ላገናኝ ዛሬ ምናም ብሎ የሆነ ቀን ተቀጣጥረን ይዞኝ ሄደ እነሱ ጋር ምናምን አስተዋወቀኝ እኔ ነጋሽ ባላለሁ ማለት ጎረቤት ከጎረቤትም አልፎ እንደ ቤተሰብ አብረን የምንኖር እኔ ስለ ቅዱስ ቃላት ያጥረኛል ማለት ይችላል ከልጅነቱ ጀምሮ ኬጂ ጀምሮ ማለት ነው ከሱ አንድ ጓደኛ አለው የኔ ልጅ እኩያ ናቸው አብረን ያደጉት ኬጂም አብረን የጨረሱት ስከ ኤሌመንተሪ አብረው ነበሩ አሁንም ዩኒቨርሲቲ አብረው ናቸው ተለያይተው አያውቁም ስለ ቅዱስ ከዛን ጊዜ ጀምሮ ነው ስከታተል ሳይ የነበረው ታይላንቱ በጣም የሚገርም ልጅ ነበር ከልጅነቱ ጀምሮ የሚያደርጋቸው ነገሮች በሙሉ ለየት ያሉ ናቸው ከዛን ጊዜ ጀምሮ እየተከታተልን ጨረሰ ከወጣ በኋላ ከኬጂ አንደኛ ደረጃ ሲገባ እየጨመረ ነው የሄደው እንጂ የቀነሰ አይደለም በባህሪው አንድን ነገር ይሆናል ብሎ ካሰበ የማድረግ አቅሙ አለው በዛ ዙሪያ እኔ አሁን ሙዚቃ በእድሜው የሚጀምርበት ሰዓት ላይ ራሱ አልነበረም በዛን ሰዓት ኬጂ ውስጥም ስዘፍን ነበር ይጫወታል ልጆችን ያጫውታል በሙዚቃ ሰዓት ከዛ ውጪም ቤት ውስጥ ግቢ ውስጥ እሱ ካለ ዱካክ የለም ተቀላላ ሰው አሁን ጧት ጧት ስራ ሲሰሩ ሴቶች ቤት ውስጥ ሲኖሩ በረንዳ ቁጭ ብለው ወንበራው ተተውለት የሚፈልጉትን ያዛሉ ይዘፍንላቸዋል አጋጣሚ ሆኖ ነው ቢሮስ ከመሄድ ጧት ጧት ሰማለው ተኝቼ ተነሳው ፊቴን ጣጥቤ የተወሰነ ደቂቃ ለሱ ሰጥቼ ያዳምጣለሁ ማታ ማታም እንደዚህ 3 ከ3 ሰዓት በኋላ ከጥናት በኋላ ይዘፍናል አዘውትሮ ምዘፍኖ ይጥላውንን ያስቴርን ደስለኛል ድምጹ የሆነ ከለታት አንድ ቀን ተቀር ትንሽ ጠንከር ካለ በኋላ ማታ ሰማውና ጠራሁት አናገርኩት ደስተኛ ነኝ በዚህ ሙዚቃ የምል አይነት ስሜት ተረዳው ጧት ተዘጋጅና ጠብቀኝ አልኩት ይሻለኝ የት ነው አላለም ጧት 3 ሰዓት ወደ ቢሮ ሊሄድ ስል ለሱ ቢያረፈድኩና 3 ሰዓት ላይ ጁኒጄ በባጃጅ ይጄድኩኝ መጀመሪያ ማይክ ሲዝ ማለት ነው ለቤት ሰብራ ሰው አልነገርኩም ሸነንግቤ የጅማ ባህልና ቱሪዝም ፋኞች አሉ አንድ ማርጋም ይባላል ለሱ ሰጠው ዳይሬክተር ነው ዛ ለሱ እስቲ ሄልጅ እኔ የሙዚቃ ፍቅር አለው ድምጹም ቆንጆ ነው ከልጆች ጋር መድረክ ላይ አውጣውና እስቲ ድፍረቱን እንድኖረው ማይክ አስይዘው አልኩት ናትቼ ቢሮ ገባው ከተወሰነ ሰዓት በኋላ 2 ሰዓት ራሱ አልሞላም ደወለልኝ እየጮኸ ደወለልኝ ከልጆቼ በልጦ ተገኘ ይሄ ልጅ እዚህ መቆም ያለበት ልጅ ስላልሆነ መርዳት አለብን በቃ ከዛ በኋላ ነው ራሴ ሄድኩኝ አየው ከዛ በኋላ በተከታታይም እንደሄድ
በተከታታይ እንዲከታተልም ቤት ውስጥም በጥሞና ሰዎች እንዳደናቀፉት የራሱ ታይላንድ ማሳየት አለበት ፍላጎቱ ስለሆነ የልጅ ፍላጎት ወዴት እንደሚወጣ ስለማይታወቅ አትጫኑት ማለት ከቤተሰብ ጋር መነጋገር ጀመርኩኝ የገፋ ስመጣ ወደ እናንተ የሚሄድ ሁኔታ እንዲመቻችለት በብዙ መልኩ የገፋን መጣን ከዛ ጀምሮ ነው ማቆ ማለት ፈልጌ ነው ስለቅዱስ አሰፋ ዳኝ ይባላል በሰርከስ ጅማ ውስጥ የሙዚቃ ክፍል ኃላፊ ሆኜ እሰራለሁ ከዛ ባሻገር ሙዚቀኛና የሙዚቃ አቀናባሪ ነኝ ስለቅዱስ ስናወራ ቅዱስ እጅግ በጣም ጎበዝ ከመንላቸው ሙዚቀኞቻችን ሰርከስ ውስጥ ካሰለጠናቸው በጣም ጀግና ልጆች አንዱ ነው ከቅዱስ ጋር ስንተዋወቅ ረጅም ጊዜ ነው በመሰረቱ አሁን ከውድድሩ ወዲህ ደግሞ እጅግ በጣም ቀን በቀን እየጨመረ እየሄደ ያለ ሙዚቀኛ ነው እኛ ማሰራት ከጀመርን ወዲህ በየጊዜው ለውጥ ምናይበት በጣም ድንቅ ሙዚቀኛ ነው አዲስ ነገር ስንሰጠው በጣም በፍጥነት መቀበል የሚችል አዳዲስ ዜማዎችንም ስናሰራው እንዲሁ በጣም በፍጥነት ተቀብሎ ማስተካከል የሚችል ድንቅ ሙዚቀኛ ነው ከዛ ባሻገር በሙዚቃ መሳሪያንም ለመለማመድ ያለው ፍላጎትና ያደረገ ያለው ጥረት እጅግ በጣም ትልቅ ነው በጣም ጎበዝ ሙዚቀኛ ነው ስሜ ሱራፌል አስቴር ይባላል የሰርከስ ጅማ የሙዚቃ ክፍል ምክትል ኃላፊ እና ድምጼ ነኝ ከቅዱሴ ጋር ጓደኛ የሥራ ባልደረባ ነኝ ያው ከቅዱሴ ጋር ተዋውቀን ነው እዚ ለባላገሩ ለሁለተኛ ዙር አንደኛ ዙር ተወዳድሮ ለሁለተኛ ዙር ዝግጅት ፈልጎ ጅማ ላይ ያለው አከባቢዎች ላይ ጅማ አከባቢ ላይ ያለውን የሙዚቃ ትሬዲንግ የሚሰጥባቸው ቦታ ሲፈልግ እዚ ሰው አመጣውና በዛ ሰዓት ነው እኔ ነበርኩ በዛ ሰዓት ከኔ ጋር የተዋውቀን ነው በዛ ሰዓት ቅዱሴ አሁን ላይ ሲመጣ ያው እንደ ሰልጣኝና እንደ አሰልጣኝ ነበር አሁን ላይ ቤተሰብ ነን ጓደኛሞች ነን እና አሰለጥናለሁ ብዬ በጣም ብዙ ያሰለጠነኝ ሰው ነው ቅዱስ እነዚ ለማናገር በጣም የምወድለት ከሙዚቃ ባህሪው በጣም የምወድለት ሃርድ ወርከር ነው በጣም እዚህ ቤት ለምሳሌ 11 ሰዓት ከ10 ሰዓት ጀምሮ የሚገባ ኤቲም አለ የሚባል ቲም አለ ተወዳዳሪዎች የነበሩ ነፊኔት እና ሳሙኤል ጋይቱ ብዙ ባላገሩ ላይ እነንም ጨምሮ ብዙ ምን ወዳደር ልጆች ምን ሰራበት ታይም አለና ቢዎች ሲዎች ደግሞ ቀደም ብለው 7 ሰዓት 8 ሰዓት የሚገባውሉ እሱ 7 ሰዓት ከነሱ ጋር ነው የሚገባው 8 ሰዓት ከነሱ ጋር ነው የሚገባውና ከኛ ጋርም ደግሞ ትሬዲንግ ይሰራል ደግሞ ቢያንስኛ 2 ሰዓት ትሬዲንግ ይሰራ እሱ የ6 ሰዓት ወይ 4 ሰዓት ትሬዲንግ ነው የሚሰራው ያም ነገሩ መሰለኝ አሁን ቅዱስ በዚህ ደረጃ ያደረሰው የትሬዲንግ ባህሉና በጣም ይሄ ሃርድ ወርከርነቱ መሰለኝና ሰርከስ ጅማ በጣም ለረጅም ጊዜያት የሚኒማም ኦፍ 40 አመት አካባቢ ላይ 40 አመት አካባቢ ጅማ ላይ መሰረት አድርጎ እየሰራ ያለ ተቋም ነው በዚህ ድርጅት ውስጥ እጅግ በጣም ብዙ ወጣቶች የተቀየሩበት የራሳቸውን እንጀራ ያገኙበት በጣም ትልቅ ቦታ ያደረሱበት ነው ለምሳሌ እኔ መውሰድ ይቻላል እኔ ሰርከስ ጅማ ውስጥ ነው ተመረ ያደኩት በጣም ከልጅነት የጀመረው ነው ሰርከስ ውስጥ የሰራሁት በጣም በስነ ምግባር ታንጸን ከዚያም በጣም ብዙ መሳሪያዎችን የሙዚቃ መሳሪያዎችን እንድንጫወት ስለማያበረታታ እነሱ ለምደን በጣም ትልቅ ቦታ ደርሰናል አሁንም የመማር ማስተማር ሂደቱ እኔ ሁሉ ጊዜ ላልገኝ ይችላልው ስለዚህ እኔ ያሰለጠንኳቸው ልጆች ቀጣዮቹን ያሰለጥናሉ ቀጣዮቹ ደግሞ ቀጣዮቹን ያሰለጥናሉ በዛ መንገድ ቢያንስ በሳምንት አንድ ቀን ሁለት ቀን እንመጣለን ልጆቹ ግን ሁሉ ጊዜም ከ10 ሰዓት ጀምሮ 8 ሰዓትም ይገባሉ እንደየአቅማቸውና እንደየብቃታቸው ከ8 ሰዓት ጀምሮ እስከ ምሽት 1 ሰዓት ድረስ ሰርከስ ጅማ ውስጥ በትንሹ ከ300 እስከ 400 የሚሆኑ በስፖርቱ በቲያትር በውዝዋዜ እንዲሁም በሙዚቃ መሳሪያና በሙዚቀኛነት የሚሰሩ ልጆች አሉ ሰርከስ ጅማ አሁንም ከነሙሉ አቅሙ አለ ሽሃረጌቶ ሰሚን ፍቅሬ የኔ ዘረ ብዙ ፍጥረቃይዤ እንዳልጠፋ ብዙ ነው መዘዞ يا
جاشي هارجيتو يا كتيتو يا نزرابزو بقى ودروتشين سلام ماي ما سويكوش منامن ساي ليلوچو ودروش دا غطامي بالا غرو دا تجمرا لاوكم نبر ليلوچ ودروتشين لموكر منام بي بيت اندي ممكاكر منامن جمرن زفندلاچو لو بيت يعني ساعات استوس الله بمزفن لا عندي عندي أسب كوني من ترى لا شو منام بيجي يعني سانو يجيم بدم بنو ما ما كراشو كبيت سبوق شجر بدم بنو كربت يالله ينا كذا سنة كراشو ورو بدم أكاديمي كلاي من ترى ترى من ديانة نجار تكرتني سركال منامنو يالونا مجمع عليك هذا عند سيبي نيم نجار قاچو سوم يالني نيم فلاغو تايتو بقى مشارش عليه يا ودانيو متو دنقت سنة عند دقت عمي سنكفت بالا جرو ما سوى كي أمنا منا لنا كذا فازر بتام أبراهامول دين بتام نو بيونا دقت عمي ده كنا ينتور مسألة نا مور سوم يالون نجار بدم من تن سلاميل السوق عبتيد زاب تور أدر عارفي هونال عندو مابراهام ولدي نيم بتن سلام ملو السوق عار بدم بدنا دايو سجين نيس هياسن تلو تلو زفانيو تشينو تسلونا أنت بدم راسن تن تلا الله بلو ثما كرن أكستيغا هلا تاكسو تشالو نادي شابا لسؤال عندو أكسي دوّن للات عندي عندي بوتاو منام لا كلات تمزقب كل لك تمزقب ياو ودر سيبال كبرن ياو يونا سميت الله بيت تمزقب كل منام دي تاس مزقب أشين كونا غير قاچو كبيتم أتام عارف فكا نعم بدم أكاديمي كالي بدم تنداتل ماستن كيا كماستن كيا غير فكروا لنا عند أغاد أمي ليام تبال أبرو عند أغاد دنيا لكينا أكسي سأغور سارينات سأغور نوم سارو رجيم جيزي أبرا نينو رجي أكسي لكينا سواز أغوران يسار رجي سن بي سلك يسام مومنام نيام غور أغور سن ماتينا ساركا سكوني ماكا چو غاد دنيو چالوني زان نهيدنا سن بلو زمت تگا گذار لاتشو ترو ترو لیو چالو منام بلا کس واگر هیدن سرکس کس زند اگات آمی سهید وده سباسو منامن نو یه تا مزگب و بالا گرو کلو ما بزنیو تا کس سرافیر نبر یه تا قبل اینجا سوی سر سرافیر نو زا کوردینیت میرگو یالو تن نگروش فوکالم میسر رو بقى لوتنا بروسسوتش مسكيدو سرافيل نونا ياو كا اسافا كتلو اسافا بزو غيزي يا كنبر سراو مالبت انديوم ليلا ميساراو مسرا سلاللبت كاسي غار مجمري التغناغنم انا كا سوري غار مجمريا هيركوي منامن تواوكن قالو ليو تشيغا بدمب سرکس بیت دسمیلو و کا هر سبز سگان است متام منامن من من داد شما کارگو مور و کا بدم تو کرده می درگو سگابا بدم ماستن کو کامنم بله کشور تام خولم نگار بله دیسپلین دیسپلین لینوری کبال ترالا کوچن لتاکا بری کبال منام بلو بدم گاید ادرگون از آدم سینم سمتو یالو نگر فتام کنجو نگر دست ولو تل اندسام مالن استه تو چی برم بنو کات تانو و کامن منکچن کچونو خلوم سو خالتامو یه نگر خالتامنی نو من با بالو نه بتامنو دست میلو بکه کازات هم زکه بن
እንዳጋጣሚ ሆኖ መጀመሪያ እኔ ነበርኩ የተጠራሁት ከሁሉም እኔ ቀድሜ ነበርና የተመዘገብኩት መጀመሪያ እኔ ነኝ የተጠራሁት ከዛ ሱሬን አሰማሁት ምናምን ሰዎች ከዛ የሆነ ማስተካከያ ያሉብን ነገሮችን ተናለኝ ነገረኝ ምናምን ይሄን ዘፈን አበረመረጠን ምናምን የዓለማዩ ሸቴን ነበር የተጫወትኩት ጀስ ምንም ከዛ በፊት ከተምርተ ቤቶች ምናምን ባለፈ እንዲ መረኩሽ ላይ ምናምን ተጫውቼ ያላቀም አልተለየሽኝ እንዲያው እንደዘበት ቅዱስን አሁን ከዛሬ 3 አመት ወይ ከሁለት አመት በፊት አሁን ያለውን ቅዱስን ብናስተው በጣም የተለየ ነው ማለት ያኔ ብዙ ምንትን ስለማይል ተኩረቱን ትምርቱ ላይ ምናምን አሁንም ጎበዝ ነው ቅዱስ ግን የሆነ ታታሪ ሰው ስለሆነ በዘፈኑ ለመሻሻል ራሱን ለመለወጥ የሚያደርገው በሚያደርገው ነገር አንድ መስዋዕትነት ከፈለ ብዬ ማስበው እንደራሴ በትምርቱ ትንሽ ወርዶብኛል ማለት ይሄ ለዘፈኑ የከፈለው ዋጋ ነው አንድ ማለት ነው በቃ በደንብ ነው የሚያጠነው ወደዚህ ወደ ዘፈኑ ከገባ ጊዜ ጀምሮ ራሱን ለመለወጥ በዛም በጣም ብዙ ጥረቶችን ያደርጋል እንዲያውም አንዳንዴ ማታም ናም ተነስተው 6 ሰዓት ሊጮህ ይችላል ያስደነግጠናል እንዲያውም ማስተዋሰው አንዳንዴ ተሰብስበን ይሄ 12 ያክፍልኝ ኢንትራንስ ፈተን ከጓደኞቼ ጋር ምናምን እናጠናለንና በመሃል ተነስተው የሆነ ዘፈን ይዘፍናል ምንድነው ምናምን ብሎ ይደነግጣለሁ በቃ በእንደዛው ውስጥ ነው ያለፈ የመጣው ግን አሁን በቃ በጣም የተሻሸሏል በዚህ ነገሩ ጠንክሮ በመስራቱ ማለት ነው በቢጫ ባረንጓዴ ነበር የተሰጠኝ አብርሃም በቃ ስታይል ሁሉ ነገር የድሮ ዘፋኞችን ነው የምትመስለው ምናምን ሁሉ ብሎ እንትን ያለኝ ጊዜ ነበርና አስተያየት ሰጥቶኝ ጥሩ በጣም ቆንጆ ነገር ነበር ፊድባኩ እነሱ ጋር የሚነበረው አሪፍ ነገር በደንብ ነው አፕሪሼት አድርገው መጨረሻ ላይ ካርድ ሲሰጠኝ እንደታዩ አላቀም ብቻ ኮሃላ በጣም ትልቅ ተስፋ ትልቅ አረንጓዴ ያለ ቢጫ ደግሞ ተስፋ ለሆኑ ቀጣይ ስትመጣ ቢጫውን አሽቀን ተረጥላት አለ ምናም ብሎኝ ቢጫ አረንጓዴ ነበርና የሰጠኝ ከዛ በቃ በጣም ነበር ደስ ያለኝ በቃ ቅዱስ ይዘፍን አንተ የሚጠበቀ በቃ የላመ የጣመ ለመስማት ነው ወጭ የምትጠበቀ ምንም ያለቀ ነገር ነው ገብቷል የሙዚቃ ሼፍ ነው ቅዱስ እና በጣም ሱሱ ነገር አድንቃለሁ ሃይፒ ሲወጣ አስተውላችሁት ከሆነ በጣም በቃ የሚያስደነግጥ መብረቅ ነው ከወዱ ከደረቱ የሚያወጣው ከጉሮሮ የሚወጣው በጣም ከባድ ድምጽ ነው እሱ ነው እዚህ የደረሰበት ባላገሩ 7 ውስጥ መدرس የደረሰበት ቦታ ምስክር ይመስለኛል እና ቅዱስ አሁንም በባላገሩ ላይ ካሉት 7 ተወዳዳሪዎች እኔ ውስጥ ስለነበርኩም መወራቀዋለሁ ጠንካራ ውድድር ነው በጣም ጠንካራ ውድድር ነው 7ቱም አሁን ከባድ ፈተና ያለ ይመስለኛል ቅዱስ ግን በደል እንደሚወጣ አቀለው የሚገርም ምን አለ መሰለ ይሄ ልጅ ይሄን ሁሉ ነገር የሚሰራው ገና 19 20 አመቱ ላይ ነው የሱ የችሎታ ክላይማክስ ላይ አይደለም ያለው ጅማሮ ላይ ማለት እንችላለን ያለው እና ምን እንደሚሆን አስበው ፊቸሩን ስታስብ ገና የበሰለ ገና ብዙ ወርቃማ ጊዜዎች አሉት ከፊት ለፊቱ በ19 በ20 አመቱ ይሄን መስራት ከቻለ የሙዚቃ አረዳዱ በጣም ጥሩ ነው መሳሪያ ላይ መሳሪያ መጫወት ይሞክራል አጠቃላይ በቃ ሂዝ ሙዚሽያን በጣምና ወደፊትም ከውድድሩም በኋላ በትልቅ ነገር ላይ የምጠብቀው ብራንድ የሆነ ቅዱስ የሚባል ዘፋኝ ተብሎ የሚወጣ የነሰው ነው ብዬ ነው ማስበው ጅማሉረር ለደሮይ ሳይመስከኑ ለቃሆይ አጋሮነሽ ወይ ማጂ ለፈልጋ ማላጂ ቡና ምግረበያ አሴም ጋር ስቱዲዮ በመሄድ ስቱዲዮ ማናን ነገሮችን
እዛ ገጠም ዜማ ምን እንዴት እንደሚሰራ ምናምናና ነገሮችን መለከታለሁ በደንብ እሱ ጋርም የሆነች ነገር እየተዘጋጁ ይሄርኩ አሰይት ሰጠኛል ሊገመገመኛል ወራደርስን ይሄድ ሁላችንም እሱ ነውና እንተም ይለም በዚህ አጋጣሚ እሱንም በጣም ቴንክ ዩ ማለት ፈልጋለሁ በቃ ትንሽ ትንሽዋ ኢትዮጵያ ናት ባላገሩ ብዬ ነው ማስበው እና ከሽሉታም ከምንም ባለፈ በቃ በደንብ በቃ ከተለያየ ቦታ ነው ሁሉም አብዛኛው ተወዳዳሪ ካንደ ቦታ አይደለም ከተለያየ ቦታዎች ነውና ሁሉም ተወዳዳሪ መጥቶ የሚወራደረውና በዛ መሃል የታላዩ ምን ለዋወጣቸው ኤክስፒሪያንሶች አሉ ተት ስከተላት በጎን ያየችኝ አማላጂም ብልክም ጀክናን ቢያለችኝ ቅዴ እንደ አዲስ ነው እኔ የሚያስገርመኝ ሁሌ ነው ዛሬ አለበት የሚለው ደረጃና ነገ ደሞ ዘፈኑ ሳይ የተለየ ነው በልጦብኝ ነው ማገኘው ያን ዘፈናውን የሚያቀርበውን አይድል ላይ የሚያቀርበውን ቤት ሲልልንና እዛ ጋ ወጥቶም ሳይ ደሞ በጣም ሌላ ነው የሚሆንብኝ ማለት በእያንዳንዱ እንትን የተለወጠ መሄድ ሰው ነው ስለዚህ ሁሌ ነው ቅዴ የሚያስገርመኝ ሶስተኛ ዙር ላይ ይሁን ሶፊ የሰጠው አስተያየት ይሁን ለኔ ፍንጭ ሰጠኝ በጣም በቃ መሆን እኔ ሆፕ ብዬ ማስቀምጠውን አስተያየት ነው የሰጠኝ አሁን ላይ ላለውበት እንትንና ምንድን ነው ያለኝ በቃ አሁን ላለው ላንተ ጄነሬሽኖች በደንብ በደንብ በቃ ምሳሌ መሆን ትችላለህ በደንብ በርተተ ጠንክረ ሰርተ በደንብ ምሳሌ መሆን ትችላለህ ያለኝ አስተያየት በቃ በጣም ነው እንደዛ ሲለኝ ደስ ያለኝና ቃኔም ማሰበው ነገር ነው ወደፊት ላይ መሆን መፈልገው ያን ነው ባለጋሩ ደግሞ ለኢትዮጵያ ህዝብ ለልጆቻችንም ለማህበረሰቡ በሙሉ ታላቅ ባለውለታ ነው ከናቶም ልጆቻችን ዛሬ ከፍተኛ እውቅና ማማ ላስቀምጧል ዛሬም ያንን ነው የደገመ ያለው አይ ቲንክ እነዚህ ሁለተኛዎቹ ናቸው ሁለተኛዎቹም ነው ያው አሁን ያሉት ሰባት ናቸው ሰባቱም አንድ ሁለት የሚባሉ አይደሉም ሁሉም አንድ አይነት አቅም ያላቸው ልጆች ናቸው ብዬ ነው ማስበው ነው ይሄ ደግሞ የሶስት አመት ጊዜ ቆይታ ነው እንዳውም ለባለገሩ ዳኞች ራሱ ያስቸጋሪ ነው ብዬ ነው ማስበው ምክንያቱም ከቆይታ ጊዜ አንጻር ልጆቹ ተጨንቆ እዚህ ደርሱ አሁን ለመለየት አዳጋች ይመስላል ነው አንድ አይነት አቅም ያላቸው ልጆች ናቸው አሁን ያየና ያለ ነው እነሱ ደግሞ ያው ባለሙያዎች ናቸው ይሄ አያዳግታል እኔ ግን ይከብደኝ ይችላል ለነሱ ቀላል ነው ያው ምርጦቹን ያወጡታል ስለዚህ ባለገሩ በአጠቃላይ የሀገር ባለውለታ ነው ልጆቻችን ቀድመን እንዳልኩት ወደ ዕውቅና ደረጃ ወስዷል ወስዷለም አሁንም ያው ይሰራል ለትልቅ ካምፓኒ በተለይም ደግሞ በተለይም ለባለገሩ ቲቪ ባለቤትና መስራች ለአፍራም ወልዴ እንደ አንድ ግለሰብ እኔ የተለየ አክብሮት ነው ያለኝ ምክንያቱም አሜሪካን ሀገር እንደነበር ይታወቃል አሜሪካ ነገር ደግሞ ያ የአሜሪካ ነገር ኑሮ ሳታለለው አገሬ ይሻለኛል የሀገሬ ልጆች ይሻሉኛል በመል ይሄንን የመሰለ ታላቅ ፕሮጀክት ቀርጾ ወደ ሀገር ተመልሶ ለልጆቻችንን ዛሬ እየቀረጠ ነው ያለው ወደ ከፍታ ማማም አውጥቷል አሁንም ቀደም እንዳልኩ እያወጣ ነው ያለውና አብርሃም ትልቅ ትልቅ ክብር የሚገባ ሰው ነው በእውነት አብርሃምን ብቻ አይደለም የሥራ አጋሮች ሁሉም ሶፊም አርጋኝም ራሱ አብርሃምም በዳኝነታቸው ሄደቱ ስም ራሱ ኢትዮጵያ አድንቃቸዋለች በአጠቃላይ የተደነቁ ዳኞች ናቸው በአጠቃላይ እሰጥን ሲያርጋ ግርም ይፍሪሶ
mena manata mi bakke jirtueso ya dam ya dam bulbula bas yudederim betam yetshare nagar akrabbi rasim badam boda kafta ala marres tarallona ለታናናሾች ምሳሌ መሆን በራሱ በጣም ከምንም በላይ ደስ የሚል ነገር ነው። በጣም አንድ ሰው ይሁን ያንተን ፈለክ ተከትሎ ይሁን ማለፍ ያለበትን ስሩ ፕሮሰስ አንተ ቀርጾ ማስቀመጥ በጣም ደስ ይላል። እና በደንብ በቃ እኔ ከራሴም አልፎ በደንብ ሞዴል መሆን ፈልጋለሁ። ክሬዲት ይዛል በየ ማሰበው ነገር እኔም በቃ በየትኛውም ነገር አንድ ሰው የሆነ ነገር ሰርቶ ሲጨበጨብለት የሆነ መታበይ የለበትም ብዬ ነው ማስበው። ዝቅ ባልቁጥር ከፍ ትላለህና በደንብ ሁሉ ጊዜ ስራይ ላይ ነው በቃ ነገሮች ብዙም እንተና ይሉኝምና እዚህም ለመድረሴ ምክንያት በቃ ሰው ታናናሽም ይሁን የትኛውም ሰው የሚሰጠኝን አስተያየት አለቀም በደንብ ነው እምቀበለው። የጂማ ዩኒቨርሲቲ አንደኛ አመት ተማሪ ነው አሁን ሰዓት ከዚህ በኋላ ያለውን አላቀም ሲልዳና ባለገሩንም ደግሞ ያው ጎን ለጎን ያካሄደ ነው እንግዲህ ውጤት ያመጣል በያስባለሁ እስካሁን ባለው ያው ዳና ነው ያሸንፋል ወንጫውን ያነሳል ካላነሳም ደግሞ ውድድር ነው ውድድር ዓለም ደግሞ ታሸንፋለህ ትሸነፋለህ ይሄንን አውቀ ነው ወጋት ያለብ እነን ብረደዋል በያስባለሁ አንደው ድድር ግን ያሸንፋል ብዬ ነው ማሰው እሱም አሸንፋለሁ ብሎ ነው የሚገባባት ከተሳካት ኦኬ አሸንፋል ሁላችንም ደስታችን ወደር የለው ያው እንዳልኩ ካላሸነፈም ውድድር ነው ማሸነፍ መሸነፍ ያለ ነው እና እንግዲህ እግዚአብሔር ይርዳው ይሄን በተመለከተ ሌላ እንግዲህ ያው እናንተ የባለገሩ ሚዲያና የባለገሩ ዳኞች የባለገሩ ተወዳዳሪዎች ሁሉም እስከዛሬ ድረስ ላደረጋችሁት ፍቅር ከዚህ ቀደም ብዙ አንገላቶኛል ዛሬም እኔው ላይ ነው ምንድን ይሻለኛል ሳወጣና ሳወርድ ፍቅሯን በሐሳቤ ራሴን እያዞረኝ ይከዳኛል ግሬ ካንድም ሁሌ ሶስቴ ፍቅር ደርሶብኛል ግን ዛሬም አዲስ ነው ይጫወትብኛል መዳኒንም እንጃ ፈርቻለሁ ሳልተኛ በውኔ ያለሁ ፍቅርሽ ቁጭ ብዬ ያቃዥኛል አረ ምን ይሻለኛል አረ ምን ይሻለኛል አይ እሱ ከገባበት ጊዜ ጀምሮ በጣም እከታተላለሁ የናንተ አያያዝና የናንተ ታይለንት ያላቾ ልጆች ለማውጣት የምታደርጉት ጥረት ሂዳኛዎች ሁኔታ የሚያስረዱበት ቃላት ሂደቶቹ ሞራል እኔ ይሄ ነው ማለት አይቻለም ባላገሩን በጣም ማመስገን ፈልጋለሁ ለምን ያ ለትውልድ የሚያስተላልፉት ነገር
تلك بوتا له نزيل جوشاون يالفوتم زيك الروتم يزو ميمتوت نجر نجر لا تولد ترو نجر له ينانتا بزيوك اتلو ترونو نيبت ام مدن كاتشو دانيوش ني هينو مالت عشرة من البات عند ميبك النجر بنارجو سيمتا عند شجن ينبر تنش نبر اهون በጣም ትልቅ ያፈራ ትልቅ ዋርካ ማለት እንችላለን እጅግ በጣም በፍጥነት ነው ያደገው እና በጣም ብዙ አፍርቷል አሁንም ባለው ሰዓት ቤተሰቦቼ ያው በርግጥ ሙዚቃ ውስጥ ያሉ ሰዎች አይደሉም ግን ደግሞ እናቴ በጣም እኔ እንጃ ጆሮ አይገርመኛል በቃ ሻርፕ በጣም የሚገርም ጆሮ ነው ያላትና ቤት አንዳንዴ ሳንጎራጉር يونو نجاروش تنش نجارن كون تنش بيش منام شرطة تسيل شي نجار نو متلين شي نجار زيتشيغا منام يالاتشين بكا بهيداتو بتعم بزو يعني بتشا موزيكا رادار سوين بيت سابوشيم بدم بكميوت نجار كادانيوشيم كلهم بقو قوت ميتا بكو بروغرام نونا بدم بينسوم نجار عرقوال بيونو ما سوال انجدي بس يتنساني مادامت جمركم على تنو بالدغفم انا ني مرطلتم انديوم بقى ني ليلا ما وياجو سو يله اسي ني لابتوب على ازال ياندان زفنوتش علو يين سو يتاقواله منام بلاي يا غاش مليكن ماتا ولا يسمانال يسمانال نيانو نو ميسما بيت سب سنسبسب كسرا كتمرت بيت ولم سيسبسبو استي سمولين اندين نو زاري يلا نيانو نو ايهن دي بيون ايهن دي نو لو علوني ያቀመን የሰማውተን እሱ የሚያጠናውን ዘፈን ሰማና ከዛ ያለውን አስተያያለሁ እነግራዋለሁ እንደዛ ያያለ ነው እንትን ሲሌ ነበረው ልክ ሃይፒሹን ሲቀደው በቃ ይሄን ነው መዘፍኖ አለች ይሄን ነው መዘፍኖ አረንጓዴ ግንተ ነው የምትመጣው ከዛ አራላ ቆም እኮ ምናም ግድ የለም ማለኝ ይሄን ነው መዘፍኖ በጣም ካንተ ድምጽ ጋር ይሄዳል ምናም አለች በቃ ከዛ ሞር እሷም የሷንም ስሜት እንት ላለ ማለት እኔም ሰሳማው ደሳለኝ በቃ ሶስተኛ ዙር በጣም ከባር ነበር ሁሉም ተደናግጧል እኔ ብቻ እኔ ጋር ብቻ ነበር ቅዱሴ በጣም ነው ማከብር በጣም ቀና ነውና በጣም ቀና ነው ካንተ በላይ ስለአንተም ያስብልህ ሰው ነውና ኢቭን ውድድር ያለብን አንተ ዘፈን ይቆይ እስቲ እናንተ ምናምን ከኛ ከራሱ በላይ ለኛም እንትም ይልጅ ነውና ይሄን ልብን አይቶ እግዚአብሔር ትልቅ ደረጃ እንደደረሰ ይሄ ባህሪ ሳይቀየር አንዳንዴ ያለ አይደል እዛ ሳይድ አይድም ኦሬዲ ያስተውቃል መሰረቱም ጥሩ ስለሆነ የቤተሰቡም እምነቱም ጥሩ ስለሆነ ልብ ውስጥም ያለው እምነት ግን በቃ መሰናክሎች ሳይጋጥሙት ሳይሸወድ ትልቅ ደረጃ ላይ እንዲደርስ እግዚአብሔር ጥባቆተ እግዚአብሔር እንዳይለይ ካርቱ ጋር በደንብ ቅርበት አለኝ እና ያው ድሮይንግ ሞካክራለው እንዲሁም ስነ ጽሁፍ ነክ ነገሮችን እነዚህ ግጥም ድርሰት የመሳሰሉትን ሞክራለው እና በዚያ አጋጣሚ ለወንድሜ አንድ አጠር ያለ ስነ ጽሁፍ ባቀርብለት ደስ ይለኛል አምላክ ግን ደግ ነው ለልጆቹ አዛኝ ሺአዳም ባለበት ሺንፉ ጋር ቀንቀኝ አንድ አንተን አደለኝ እህት አርጎ ሾመኝ ላንተ አይነቱ ሰማይ ስማማ ወንድም ዓለም ፍሉሃ ቢቀዳ እንዳንተ አይሞቅም እድፋ ያነጻም ረፍታ ያድልም ተከፈተቻሉ ተዘረጋች ገነት ቁልቁላ ጉንብሳ አንተ ለመቃኘት ምርጅቱ ተናጠች ምትገባበት ጠፋት መጀገን ተሳናት አንተ ስትራመድ ፈገግታ ሲቀድማ ከነመሽ ኮርመማ ተመስል ነበር ላንተ የሚድሯት ደሞ ደግሞ በሸንጋዮች አለም አሸማጋይም ነ ሲሉ ሰምቻለሁ እውነት ነው አልካዱ ስንቴ ክፋት አባት ስንቷ ጎብዳጃሽ ሙረኛ በሆነበት ምድር ለዚቻ ፈር ትባ እድል አይደል ታዲያ ልክ እንዳንተ መሆን የግጭት ማምከኛ የጸቦች ማክሸፊያ መላመደግ ነው የሚያስተምር ፍቅር ሚስጥር የሚያመሳጥር የመዋደድ አጥር የመሰባጠር ቅጥር ገጣሚ ላመሉ ቅመም ይከልሳል ለካስ ይረሳሁት እሱ የሚያስጠላል አቤት ያንተ ሁነት አቤት ያንተ ሁነት ያልተዘገበለት ያልተደረሰለት ያልተቀነቀነ ያልተደረሰበት ያልተቀነቀነ ያልተደረሰለት ምንኩስ ቃላት ግርማ ያጠላባቸው የመነኑ ቅኔ ወጋገን ዜማቸው አንደበትስ ካሉት አንታውራባቸው
ولا ديتاني مرينا بارا غرل كود ود نايله تيليفزيون غفچي ساي دانيوچ انتن سي ساتوت وچبر نايله بتاون بفكر نو من ملكتاو اغزابير انغدي اسكا مچراشا مچراشاون ياسامرلت اغزابير كزي بوالا طرو نغر انديقطمو بفلغاو نغر بتمنيو نغر ولو ملكامون ولو انديقطمو ني يمنيلتالو ندراسي እግዚአብሔር መልካሙን ነገር ሁሉ ያድርግለት በደም ውጤታማ ስኬታማ ሆኖ መስራት የሚችል ልጅ ነው ከዚህም በላይ ደግሞ በሚፈልገው ልክ ታውቆ ሰርቶ በደም እንዲታይ ያሰቦ እንዲሳካለት እመኝለታለሁ ስጸልይላቸው ለልጆቼም የፍላጎታቸው መዳናዬ የፍላጎታቸውን ስጣቸው ለልጆቼ ምለው ያሰቡትን ይፈልጉትን ክፉ ነገር ብቻ አይሁን እና በጤና እንዲጠብቃቸው ዘውትር እና ለልጄ የምመኘው እግዚአብሔር አምላክ እድሜውን ከጤና እድሜ እንደማቱ ሳላሰጥቶት ልጄ መልካም ልጅ ነው ለሰው የሚሞት ነው ስለዚህ እግዚአብሔር ደግሞ ሀገሩንም የሚጠቅም ቤተሰቡንም ወገኑንም ነገ አንተ ታልፋለህ ብታልፍ መልካም ሰው ነው እነሱ ደግሞ በቃ በመልካምነት አርገው ጥሩ ደረጃ ሊደርስ ምኞቴ ነው ለልጄ ሌላም ማወርሰው ነገር የለኝም ቅዱስን መልካም እድል እመኝለታለሁ እናንተንም ደግሞ ባለጋሩ ይደግ ይመንደግ ባገሩም ሳይሆን በአህጉር አቀፍ በአለም አቀፍ ደረጃ እንዲያድግ ምኞታችን ነው በመጨረሻም ስለ ሁሉም ነገር እዚህ ላይ ስለማድረሴ ላውን ላለውበት ነገር እግዚአብሔር የተመሰገነ ይሁን የድንግል ማርያም ልጅ ሁሉ ነገር ያው በርሱ ፍቃድ ነውና የሚሆነው እግዚአብሔር የተመሰገነ ይሁን በመጀመሪያ ማለት ፈልጋለሁ በመቀጠል ቤተሰቦቼን በጣም ከልቤ ማመስገን ፈልጋለሁ ቤተሰቦቼን እናቴን አባቴን እህቶቼን ሁሉንም በጣም ማመስገን ፈልጋለሁ እንዲሁም ሲውድድር ላይ እንደመዘከብ ሄዳስ መዘከበችኝ አክስቴን ረቱን ጽጌን ሁለቱንም አክስቶቼን በጣም ቴንክ ዩ ያክስቴን ባለቤት አቶ ዜናን በጣም ቴንክ ዩ ማለት ፈልጋለሁ እንዲሁም እዛ አዲስ አበባ ያሉ ያክስቴን ጎረቤቶች የካሳንቺ ሰፈር ያክስቴን ጎረቤቶች በጠቅላላ በጣም ማመስገን ፈልጋለሁ ስፔሻሊ 5ኛ እና 6ኛ ዙር በዓላት ቀን ላይ ነውና ለኔ ብሎ እኔ ለመደገፍ ብሎ በዓልን ጥለው እኔም ብሎ እዛ ወድድር ቦታ ድረስ መጥቶ ነው ሲደግፉኝ የነበሩትና እነሱን በጣም ቴንክ ዩ ማለት ፈልጋለሁ ጅማ ያሉ አክስቶቼን ጠቃላይ ዘመድ አዝማድ ጎረቤቶቼን በጣም ማመስገን ፈልጋለሁ ጎረቤቴን ነጋሽ እንዲሁም አቶ እንዳለ ርብቃ ሆቴል በጣም ቴንክ ዩ ማለት ፈልጋለሁ ከልቤ በጣም እንዲሁም አጠቃላይ በቃ ለሰፈሬ ለኖርኩበት ለመንቲና እንዲሁም ለሰቃበር አካባቢ ልጆች በደንብ በጣም ቴንክ ዩ ማለት ፈልጋለሁ የሰርከስ ክሮ አባላትን ሁሉንም የሰርከስ ሙዚቃ ቤት ያሉ ጓደኞቼን በጣም ቴንክ ዩ ማለት ፈልጋለሁ ጌትሽ ማሙ አሴን በጣም ቴንክ ዩ እንዲሁም ደግሞ በጣም በቀለኔ እንደ ታላቁ እንደም ነው ከሙዚቃ ከሰጠችኝ ሙዚቃ ለኔ ከሰጠችኝ ስጦታዎች በቃ ቤተሰብ በቃ ብዙ ያው የግድ ሰው በሰጋ ብቻ መዛመድ የለበትምና ሱራፌል በጣም እንደ ታላቁ እንደምም ነው ለኔና እሱንም በጣም ማመስገን ፈልጋለሁ ሁላችሁንም እስከዛሬ እዚ ለመድረሴ አይዞ በርታ ስትሉ አስተያየት ስትሰጡኝ ስታቶችን ያረማችሁ ዚንደደርስ
አስተዋጽኦ ላደረጋችሁ በጠቅላላ ለሁላችሁም ለጅማ ህዝብ እንዲሁም በአጠቃላይ በሁሉም ኢትዮጵያ አካባቢዎች የምትገኙ ይሄን ፕሮግራም የምትመለከቱ የኔን ችሎታም እርግጥ አይታችሁ ድጋፋችሁን ስትሰጡኝ ለነበራችሁ እንዲሁም ከሀገር ውጭም ላላችሁ በስልክም የደወላችሁ በደንብ በተለያዩ በመገናኛ ብዙሃን እኔን ፈልጋችሁ ያገኛችሁ ስታበረታቱኝ የነበራችሁ አካላት ሁላችሁንም እግዚአብሔር ያክብርልኝ በጣም ማመሰግነው ከዚህም በኋላ እንግዲህ ላለው ነገር ድጋፋችሁ አይለኝ ማለት ፈልጋለሁ ለመጨረሻውም ዙር ውድድሩ በሚኖር በውድድሩ ባለበት ሰዓት ውድድሩ በሚደረግበት ሰዓት በአካል መምጣት ከቻላችሁ በአካል መምጣት የምትችሉ ቦታው ድረስ በመገኘት በደንብ ድጋፋችሁ እንድሰጡኝ ፈልጋለሁ በአካል መምጣት የማትችሉም በሐሳብም ሊሆን ይችላል ቮት በማድረግም የኔን ማበረታታት የምትፈልጉ እኔ ኮንኩ ምርጫችሁ ሁላችሁም በደንብ እንድታገዙኝ ፈልጋለሁ በጣም ነው ማመሰግነው በጣም ነው ወዳችሁ አልተለየሽኝ እንዲያው እንደዘበት ስትሄድ ስከተላት በጎን ያየችኝ አማላጅም ብልክም ጨክናን ቢያለችኝ ደስታዬ ሲከፈል አጥለቅልቆኝ ገባ የአምላክ ፈቃድ ሆኖ ዳግም ነፍዘርቼ ዳግም ነፍዘርቼ በእናንተ ውርብርብ ለመረቅ በቅቼ ትጅርቱ ቀልቢን ኮነዴ ኑመንጭ ሰመሌ ሪብኒ ነዲዴ ነጌቲ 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 ጅራዱ ጉያ ተኮ ዶፌ አመንሲ ዱምገዱ አከም ነጉማ ፈዩማ Thank you.